ነው ሸንፈንጀን መታወቂያ ነው ጥያቄያዊ ስለዚህ መታወቂያ አለህን ማለት ነው መታወቂያ አለህን ማለት ነው ኒ አንተ ነው 我有身份证 ያ ማለት እኔ መታወቂያ አለኝ ማለት ነው 我እኔ ዮ መኖር ነው 身份证 ደግሞ መታወቂያ ነው በዚህ መልኩ በቀላሉ ያለማንም አስተርጓሚ መናገር እንችላለን ወይም በዚህ መልኩ ቻይንኛችን ደግሞ ማዳበር እንችላለን 身份证号 身份证号 የመታወቂያ ቁጥር ማለት ነው ከላይ ምን ብለናል 身份证 መታወቂያ ነው ብለናል ሀ ቁጥር ነው ብለናል ቅድም 电话号房间号ብለን ከላይ ተናግረናል እንደዚህ እዚህ ጋር ሀ ስንል የመታወቂያ ቁጥር ማለት ነው 身份证号 የመታወቂያ ቁጥር ነው ለምሳሌ 你的身份证号码是多少 你的身份证号码是多少 የመታወቂያ ቁጥር ስንት ነው ማለት ነው ልክ እንደዛው ፕሌን ቲኬት ሲንገዛ ሁለት አይነት ቲኬቶች አሉ ለምሳሌ የመጀመሪያው ዳንቸምፒያ የመድረሻ ቲኬት ማለት ነው አንድ ትሪፕ ብቻ መድረሻ ወይም ሲንግል ትሪፕ የምንለው ማለት ነው ሲንግል ትሪፕ የምንለው ዳንቸምፒያ ስለዚህ የመድረሻ ቲኬት ወይንም ሲንግል ትሪፕ ቲኬት ማለት ነው ደርሶ መልስ ከሆነስ ዋን ፋንፒያ የደርሶ መልስ ቲኬት ወይም ራውንድ ትሪፕ የምንለው ማለት ነው ዋን ፋንፒያ የደርሶ መልስ ወይም ራውንድ ትሪፕ የምንለው ማለት ነው ጇንጂ ይሄንንም ብዙ ጊዜ እንጠቀማለን ጇንጂ ማለት ፕሌን መቀየር ነው ወይም ትራንስፈር የምንለው ማለት ነው ፕሌን መቀየር ጇንጂ ፕሌን መቀየር ወይም ትራንዚት ማድረግ ማለት ነው ትራንዚት ከአንድ ፕሌን ለምሳሌ ከኢትዮጵያ ተነስታችሁ ዱባይ ትሄዳላችሁ ከዱባይ ወደ ቻይና የምትመጡ ከሆነ ሶ 我在迪拜 ጇንጂ ማለት እንችላለን ማለት ከአዲስ አበባ ቦሌ ኢንተርናሽናል ኤርፖርት ተነስታችሁ ወደ ዱባይ ትሄዳላችሁ ከዱባይ ወደ ቻይና የምትመጡ ከሆነ 我在迪拜 በቻይንኛ ዱባይ ማለት ዲባይ ነው የሚባለው 我在迪拜ጇንጂ ዱባይ ላይ ትራንስፈር አደርጋለሁ ማለት ነው ሶ ስለዚህ ስለ ትራንስፈር እንትን ካለን ምን አለ ሌላ የሚመጣ ነገር አለ ምክንያቱም ሌላ ሀገር ስትሄዱ ምን ያስፈልጋል ዩኒት ቪዛ ያስፈልጋቸዋል ሶ ምን ላለን ቪዛ በቻይንኛ ቺያንጀን አያችሁ ጀን የሚለው እዚህ ጋር ይመጣ ልክ ላይ ሸንፈንጀን እንዳለን እዚህ ጋር ጀን የሚለው ምክንያቱም ቺያንጀን ይሄም አንድ ማረጋገጫ ነው ስለ አንድ ነገር የሚያረጋግጥልን ነው ማንነትን ሊሆን ይችላል ስለ አንድ ነገር የሆነ ነገር በህጋዊነት ስለማያዙ የሚያረጋግጥ ነው ስለዚህ ቪዛም ይሄንን ነገር ያረጋግጣል አይደለ ሶ ቺያንጀን ቪዛ ነው በዚህ በአረፍተ ነገር እየሰራን እስቲ ቻይንኛችን እናዳብር ካለን ለምሳሌ 我需要签证吗 ቪዛ ያስፈልገኛል እኔ በታትነን ነው እንደዚሁ ሙሉ አረፍተ ነገሩን ነግሬያችሁ ማለፍ አልፈልግም ምክንያቱም እየበታተንን ብናይ አዳዲስ ቃላትን በየቀኑ ዴቨሎፕ እያሳደጋችሁ ትሄዳላችሁ 我እኔ 需要መፈለግ ወይም በእንግሊዝኛው need የምንለው ማለት ነው 签证 ቪዛ ነው ከላይ እንዳልነው አረፍተ ነገሩ ጥያቄ አረፍተ ነገር አድርጉታል ማለት 我需要签证吗 ቪዛ ያስፈልገኛል እኔ እዚህ ጋር ምናልባት ለከብዳችሁ የሚልነው xu pronunciation የመጀመሪያ ቶን xን በቻይንኛ ምናነባው ሺ ሶ ከዩ ጋር ሲሆን ሺ ሶ 需要ማስፈለግ ነው ሶ 我需要签证吗 ቪዛ ያስፈልገኛል እኔ ማለት ነው ሶ ሌላ ምን አለ መሸጋገሪያ ቪዛ አለ 过境签证ማለት ትራንስፈር ቪዛ ወይንም ትራንዚት ቪዛ 过境签证 过境ማለት 过境የሆነ ማለፍ ነው ወይንም መሻገር ወይም በዛቻ በሆነ ቦታ በዛ ቦታ ማለፍ ነው ሶ 过境签证ማለት መሸጋገሪያ ቪዛ ማለት ነው መሸጋገሪያ ቪዛ 过境签证ያ ማለት
ትራንዚት ቪዛ የምንለው ማለት ነው። በእንግሊዝኛ ብዙ ጊዜ ትራንዚት በማለት ነው የምናውቀው። ይሄኛውን የአማርኛን ቃል እንጠቀመው እኔ አላቅም፣ ግን ዲክሽነሪው ምንድነው የሚለው ትክክለኛው የዲክሽነሪው ቀጥተኛው ሚኒንጉ መሸጋገሪያ ቪዛ ማለት ነው። መሸጋገሪያ ቪዛ ማለት ነው። በዚህ አንድ ምሳሌ ለምሳሌ እኔ 这个国家我们可以落地签吗？这个国家我们可以落地签吗？እዚህ ሀገር ሲደርሱ ቪዛ ማግኘት እችላለሁ እኔ ማለት ነው። ሲደርሱ ቪዛ ማግኘት እችላለሁ እኔ ማለት ነው። 这个ማለት ይህ ማለት ነው። ይህ ማለት ነው። 国家ሀገር ነው። ሀገር ነው። 我们እኛ ማለት ነው።我们可以መቻል ነው። ሎዲ ማለት ልክ እንደደረሱ ማለት ሎዲ ማለት ከፕሌን እንደደረሱ ማለት ነው። ለሌላ ነገር መጠቀም አንችልም። ይህንን ለፕሌን ብቻ ነው መጠቀም የምንችለው። ሎዲ ማለት መውረድ ነው። ከፕሌን መውረድ ነው። ሎዲ ፌጂ ሎዲ ያ ማለት ፕሌኑ እያረፈ ነው ማለት ነው። እያረፈ ነው። ቪዛ ኦን አራይቫል የምንለው ሎዲ ቺያን ቪዛ ኦን አራይቫል የምንለው ማለት ለዚህ ብቻ ነው የምንጠቀመው። 这个国家我们可以落地签吗? እዚህ ሀገር ቪዛ ኦን አራይቫል ወይም ሲደርሱ ቪዛ ማግኘት እችላለሁ እኔ ማለት ነው። እዚህ ሀገር ሲደርሱ ቪዛ ሎዲ ቺያን የሚለው ሲደርሱ ቪዛ ኦን አራይቫል ማለት ነው። ማግኘት እችላለሁ እኔ ማለት ነው። እንደዚህ ብለን መጠየቅ እንችላለን ማለት ነው። ለምሳሌ ከኛ ከጎረቤታችን አንድ ሀገር ጠቅሰን ማየት እንችላለን። ለምሳሌ ኬንያን እንዴ 我去ኬንያ免签 我去ኬንያ免签 እኔ去መሄድ ኬንያ ማለት ነው በቻይንኛ 免签 ቪዛ ፍሪ ማለት ነው። ቪዛ ፍሪ ማለት ነው። 我去ኬንያ 免签 ማለት ኬንያ ለመሄድ ቪዛ አያስፈልገኝም ማለት ነው። ፍሪ ቪዛ አለኝ ማለት ነው። ፍሪ ቪዛ ኬንያ ሲሄድ አለኝ ማለት ነው። በዚህኛው ክፍል ሊያሳያችሁ የፈለኩት ይሄንን ነው። ሆፕ ወዳችሁታል ብዬ አስባለሁ። በሚቀጥለው እንደዚሁ በሌላ ኢንፎርማቲቭ ቪዲዮ ወይም ኢንፎርማቲቭ ትምህርት ይዤ እመጣለሁ። እስከዛው ደህና ሁኑ። ፒስ አውት